ብራን ባንክ የቢዝነስ ዘገባ ጋር ስለሆነ እናመሰግናለን። እንደምላችኋል ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። በየጊዜው እየጨመረ በመጣ የሸቀጦችና የአገልግሎት ዋጋ ምክንያት የኑሮ ውድነት እየፈተናቸው መሆኑን ኢቲቪ አነጋገራቸው የአዲስ አበባ ነዋሪዎች ገለጹ። መንግስት የዋጋ ግሽበትን ለመግታትና ገበያውን በማረጋጋት በኩል የድርሻውን እንዲወጣም ጠይቀዋል። ቅድስት ማሙ። የማዕከላዊ ስታቲስቲክስ ኤጀንሲ የባለፈው መስከረም ወር አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 34.8 በመቶ፣ የምግብ ዋጋ ግሽበት ደግሞ 42 በመቶ መድረሱን አስታውቋል። የአዲስ አበባ ከተማ ነዋሪዎችም ከመሰረታዊ ፍጆታ እቃዎች ጀምሮ እስከ ቤት ኪራይ እንዲሁም ለስራቸው ግብአት እስከሆኑ ምርቶች ያለው የዋጋ ንረት እንዳስመረራቸው ለኢቲቪ ተናግረዋል። አንዱን ወር የምታሟይበት በጤፍ ብቻ ትጨርሻለሽ። እንግዲህ 2600 2500 50 ኪሎ ከተሸመተ እንዴት ነው የምታረጊው? እኔ 2000 ብር ደመወዝተኛ ነኝ፣ ግን ከዛ በላይ ነው የምከፍለው ለጤፍ ራሱ። ስለዚህ እኛ ኑሮውን አልቻልነውም። ኑሮ፣ የቤት ኪራይ ሁሉ በጣም ነው በቃ ጭማሪ እያሳየብን፣ በጣም ነው ችግር ላይ ነን በአሁኑ ሰዓት ማለት ነው። አገር ባለ ልብስ አምራች ነኝና በጣም ብታይ፣ አንደኛ ከኑሮ አንጻር እኛ የምናመርተው ምርት ጥሬ እቃ የሚባል የለም በቃ። ምክንያቱም ኮንትሮል አንድ የሚቆጣጠራቸው አካል የለም። ያችንም በመከራ በጥረት ነው የሚመጣው። በጣም ችግር ነው በቃ። ያ ዛሬ ምን ሱቅ ሄደን ምንድን ነው ይዘን የምንገባው? ብር ተሸክሜ ገብቼ በፌስታል ይዣት የሚሄደው በቃ። ያው እሱም ይሄ ነው የሚባል ነገር አይደለም። ማንም ሰው የሚያውቀው ነው እኮ ይሄ። እኔም ብቻ አይደለም ተንቀሳቃሽን በአጠቃላይ ብጠይቅ ይሄ መልስ ነው የሚሰጥሽ። ኑሮ በጣም የተወደደ ነው። በተለይ የቤት ኪራይ በጣም ውድ ነው አዲስ አበባ ላይ፣ እና የትራንስፖርት ችግር አለ። በኑሮ ውድነቱ ምክንያት የህይወት እቅዳቸውን ማሳካት እንዳልቻሉም የሚናገሩ አሉ። አሁንም እንዳልኩሽ እኔ ማግባት፣ ነገ ጋራ መውረድ፣ ትዳር መመስረት እፈልጋለሁ። እንደ በፊተኛው አያቶቻችን፣ አባቶቻችን፣ እናቶቻችን እንደኖሩት እንደ ቀላል ኑሮ አይደለም። ተከራይቼ ነው የምኖረው። ነገር ግን ሰፋ ያለ ህይወት እንዲኖረኝ ይፈልጋሉ። አሸዋሜዳ የሚባል ሰፈር ነው የምኖረው። እዛ እንኳን ትንሹ 1000 ብር ነው ገብቻላ። እና ማገኘውንና ማውጣውን ወጪ ተመጣጦልኝ አይደለም። የሆነ ምዳክሪው ነገር አለ አይደለም ለመኖር። የሚመለከተው የመንግስት አካል አስፈላጊውን ኑሮ የማረጋጋት ስራ ሊሰራ ይገባልን ብለዋል ነዋሪዎቹ። እዚህ መንግስት ያስተካክልልን ነው የምለው እኔ። ቃል በገባበት ቃል እንደገባ ያስተካክልልን ኑሯችንን። መንግስት ነው እኛን ሊረዳን የሚገባው ገብቻል። ይሄ አሁን ህዝብ ብቻውን ምንም የሚያደርገው ነገር የለም። ሰው ደግሞ ከሚያገኘው ገበያ አንጻር የሚያወጣው እየተገናኘ አይደለም፣ እና መንግስት በዚህ ጉዳይ እጁን አስገብቶ ኑሮን ማረጋጋት አለበት እላለሁ። በዚህ ጉዳይ ላይ በስድስት ሰዓቱ የአራት ማዕዘን ዜና ወጃችን ተጨማሪ ማብራሪያ የሰጡን በዓለም አቀፍ የእድገት ማዕከል የኢትዮጵያ ዋና ኢኮኖሚስት ዶክተር ቴዎድሮስ መኮንን በኢትዮጵያ በየጊዜው እየጨመረ የመጣውን የዋጋ ግሽበት መቆጣጠር ያልተቻለው የችግሩ መንስኤ ዘርፈ ብዙ በመሆኑና ለእያንዳንዱ መንስኤ መፍትሄ ማስቀመጥ ግድ ስለሚል መሆኑን አብራርተዋል። ብዙ መንስኤዎች ናቸው ያሉት የዋጋ ንረት። አንደኛ የገበያ ስርዓት የምንለው አለ። መጀመሪያ ከምርት ስንጀምር ድሮ ገበሬው አብዛኛውን የሚያመርተውን ወደ ገበያ ያወጣል፣ ምክንያቱም ገንዘቡን ይፈልገው ነበር። አሁን ያንን አያደርግም። ገቢም እየጨመረ ስለመጣ የተወሰነውን ወደ ገበያ የሚወጣው የምርት እንትን ከጊዜ ወደ ጊዜ እየቀነሰ ነው የመጣው። ያ ትልቅ መዋቅራዊ ችግር ነው። ከተመረተበት እስከ ሸማቹ እስከሚደርስ ባለው ሂደት ውስጥ ብዙ የገበያ ስርዓት ችግሮች አሉ። በደላላ እንትን የማድረግ የትራንስፖርት የማስቀመጫ ቦታዎች፣ እነኝን ብዙ ችግሮች አሉ። በተጨማሪ ደግሞ የምግብ ነክ ባልሆኑ ቁሶች ላይ ደግሞ ከውጭ ብዙዎቹን ስለምናስመጣ ከጊዜ ወደ ጊዜ የውጭ ምንዛሪ እየጨመረ መምጣቱ የራሱ የሆነ አስተዋጽኦ አለው። ግን በዋነኛነት የምግብ ነክ ሸቀጦች ዋጋ መጨመር ነው አሁን የምናየውን የዋጋ ንረት እያንቀሳቀሰ ያለው ብለን ማለት እንችላለን። መንግስት የዋጋ ግሽበትን ለመቆጣጠር አሁንም የገንዘብ ስርጭት ቁጥጥር ስራና የምርት እስከ ሸማች ያለውን የገበያ ስርዓት ማጽዳት እንዳለበት ነው ዶክተር ቴዎድሮስ መኮንን የተናገሩት። በብዙ አቅጣጫ ነው መንቀሳቀስ ያለበት ማለት ነው። የመጀመሪያው መደረግ ያለበት የገንዘብ ልቀትን ይዞ ማቆየት፣ እዛ ላይ ዲሲፕሊን ሊኖር ይገባል። ወይም ደግሞ ልቀቱን መቆጣጠር መያዝ አለበት። ያንን ምንም ያ ብቻውን በቂ ባይሆንም ግን ደግሞ ግዴታ የሚያስፈልግ ነገር ነው፣ ኔሴሰሪ ኮንዲሽን ነው። ከዛ በተጨማሪ ደግሞ የገበያ ስርዓቱን ለማስተካከል በተለይ በምርት በጣም በሚመረትባቸው አካባቢዎች እና
ማዕከላዊ ገበያዎች በመነላቸው መካከለ ያሉ የመገናኛ መስመሮችን የትራንስፖርት ትሮችን ክሊር እንዲሆኑ የማድረግ ስራ በአጭር ጊዜ ውስጥ መሰራት ይኖርበታል። በረጅም ጊዜ ውስጥ ደግሞ ምርታማነትን ለመጨመር የሚያስፈልጉ በተለይ ደግሞ ከስሞል ሆልደር ፋርመርስ ከመነላቸው ውጪ የንግድ እርሻዎች እነሱ አብዛኛው ብዙ ምርታማነታቸው ከፍተኛ ነው ወደ ገበያ የሚያመርቱት እንት ነውና እሱ ማድረግ ያስፈልጋል። የገበያ ስርዓቱን በተለይ አሁን አዲስ የንግድ ሚኒስቴር ተቋቁሟል። የገበያ ስርዓቱን ማዝዳት ስራ ላይ በጣም ኮንቲኒዩስ የሆነ በተደጋጋሚ ያለማቋረጥ ትጋት ማድረግ ያስፈልጋል ብያስባለሁ። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኤልፎራ ኤክስፖርት ቄራ የተለያዩ የስጋ እንስሳት እርዳታ ሆኖ ለውጭ ገበያ በማቅረብ ለሀገር ከፍተኛ የውጭ ምንዛሬ እያስገኘ መሆኑን ገለጸ። በቀጣይም በምርት ጥራት ላይ አተኩሮ በመስራት መዳረሻዎችን ለማስፋት እቅድ እንዳለው አስታውቋል። ሩት አስፋ ዝርዝር አላት። የስጋ ምርት ጤናማነቱ የተረጋገጠ እንዲሆን ለማስቻል በቄራ ውስጥ እርድ እንዲከናወን ይመከራል። በቄራው ዘርፍ ላይ በመሰማራት ቀዳሚው በመሆን የሚታወቀው የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ኤልፎራ ኤክስፖርት ቄራ የተለያዩ የእንስሳ ውጤቶችን እርድ ያከናውናል። በግዥ ወደዚህ ከተዛወረ በኋላ ጀምሮ በዚህ ሴክተር ሰፊ ስራ እየተሰራ ነው ያለውና ኤክስፖርት መሰረት ያደረጉ ናቸው። በዚህ ሴክተር ቆይቷል ኦልሞስት ከ20 አመት በላይ እየተሰራበት ያለ ዘርፍ ነው። የስጋ ምርትን በጥራት እርድ በማከናውን ለውጭ ገበያ በማቅረብም ለሀገር ከፍተኛ የውጭ ምንዛሬ ማስገባት ላይ ትኩረት አድርጎ ይሰራል። ለኤክስፖርት ማርኬት የተለመዱት ሁለት ሀገራት አሉ፣ ኪንግደም ኦፍ ሳውዲ አረቢያ እና ዩናይትድ አረብ ኤሚሬትስ ኦፍ ዱባይ። እነዚህ ሁለቱ ፖቴንሻል መዳረሻዎቻችን ናቸው። እነዚህ ሀገሮች ኤክስፖርት የምናደርጋቸው ምርቶች የፍየልና የበግ ስጋ ሲሆኑ ከእነዚህ ውስጥ እንደ ወር ከ150 ሺህ እስከ 200 ሺህ ዩኤስ ዶላር ለኩባንያችንም ለሀገራችንም እያስገባን የውጭ ምንዛሪውን ተጠቃሚ እያደረግን እንገኛለን። ኤልፎራ ኤክስፖርት ቄራ የምግብ ደህንነት ላይ ትኩረት አድርጎ በመስራቱ ከሀገር ውስጥ በተጨማሪ ዓለም አቀፍ የጥራት ማረጋገጫ እውቅና እንዲያገኝ ያስችሎታል። አይሱም ያረጋግጠው የስራ ሂደታችን በሙሉ በምግብ ጥራትን የተበቀ ስራ ነው የሚሰሩት ብሎ ዓለም አቀፋዊ እንዲሆን ነው። አሁን ያንን ሰርቲፊኬት የውጭ ሀገሮች ያን ሰርቲፊኬት ሲያዩ ወነትም የስራ ጥራታችንን እርግጠኛ ሆነው እንዲቀበሉ ለማድረግ ነው። በቀጣይም የኤክስፖርት ቄራውን ያሰራር ስርዓት በማዘመን የምርት መዳረሻዎችን ማስፋት ላይ አቅዶ እየሰራ ነው። አገራችን ባሉ በተለያዩ ክልሎች የራሱ የሆነ የእንስሳት ማቆያ አለው። እነዛን ወደ ስራ ማስገባት ነው። ከዚህ በፊትም እንዳልነው የቄራው የራሱ የሆነ ራንቾች እንዲኖሩት ማድረግ ነው። እሱም ኦልሬዲ ስራው ተጀምሯል። ወደፊት ኤልፎራ አግሮ ኢንዱስትሪ በቄራው ዘርፍ የሚጠቀመው ከራሱ ማቆያ ያደለባቸውን ወይም ከራሱ ማቆያ ያራባቸውን እንስሳት ነው ለህብረተሰቡ ለተጠቃሚነት የሚያደርሰው። በቀጣይ እንግዲህ ኩባንያችን እንደ ቅድ እያሰበና እየሰራበት የሚገኘው ኤክስፖርት ማርኬቱን በተመለከተ ከዚህ በፊት ለሚድል ኢስት አረብ ሀገሮች ለሳውዲና ከዱባይ በተጨማሪ ሌሎች መዳረሻዎችንም ማግኘትና የገበያ ስራዎችን ሰርቶ ምርቶቻችንን ወደ እነዚህ ገበያ አቅርቦ የተሻለ ተጨማሪ ዶላርን ለካምፓኒያችንም ለሀገራችንም ማስመጣት ይሆናል ተብሎ ይጠበቃል፣ ይታሰባል። በዚህም እየሰራንበት እንገኛለን። ኤልፎራ ኤክስፖርት ቄራ በዘርፉ ላይ ለበርካቶች የስራ እድል ፈጥሯል። ከውጭ ቢዝነስ፣ በፈረንጆቹ 2021 ሶስተኛው ሩብ ዓመት የቻይና ኢኮኖሚ ዝቅተኛ እድገት ማሳየቱ ተገለጸ። ሶስተኛው ሩብ ዓመት በቻይና ኢኮኖሚ ላይ የተስተዋለው ዝቅተኛ እድገት በኃይል እጥረትና በሪል ስቴት ዘርፍ በተፈጠረ ችግር ነው ተብሏል። በዚህም ምክንያት የቻይና ጥቅል ሀገራዊ ገቢ ሶስተኛ ሩብ ዓመት እድገቱ 4.9% ብቻ ሆኖ ተመዝግቧል። የኢኮኖሚ ተንታኞች የቻይና 2021 ጥቅል ሀገራዊ ምርት እድገት ከታቀደው በታች ይሆናል በሚል ቅድመ ትንበያቸውን አስቀምጠዋል። ዘገባው የሮይተርስ ነው። ለቀን ያዝናቸው የቢዝነስ ዜናዎች እነዚህ ናቸው። በሰላም ዋሉ። አልጋነሽ ወደ አንቺ ልመልስሽ። አመሰግናለሁ። እኔም አመሰግናለሁ።
ተመልካቾቻችን የኢቲቪ 4 ማዕዘን ዜናዎቻችን አሁንም ቀጥለዋል። የስፖርት ሰዓት ላይ ደርሰናል። የስፖርት መረጃዎቹን ሊያደርሰን ባልደረባችን ሙሉጌታ ክፍሌ ስቱዲዮ ተገኝቷል። እንደምን አልኩም ጌታ? ጤና ይስጥልኝ አልጋነሽ። እንደምን አመሰግናለሁ።